ተናስለ ተከብራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁ ነው ተማስፋና ታምሩግራን የዛሬ ግንቦት 10 ቀን 2014 ዓ.ም ተመረጥ ዜናዎችን ከማሰማታችን በፊት አርስተ ዜናውን እናስቀድማለን። የህዝባዊ ተቃውሞ ጥሪውና አንቅስቃሴ ኤርትራና ህዋት በጀነራል ተፈራ ጉዳይ ተጨማሪ መረጃ ኮሎኔል መንግስቱ ጦርነትን የሚቃወመው ፓርቲ ያፈና አንቅስቃሴውና የትግራይ ብልጽግና የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። በአማራ ክልል በመሽት ህዝባዊ ተቃውሞ ተቀሰቀሰ። በነገውለትም በተለያዩ ከተሞች ተጠናክሮ ይቀጥላል የሚል ግምት አለ። ወጣቶች ህዝባዊ ተቃውሞ ለማድረግ ቅስቀሳ ይዘዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሰራዊቱን በማሰማራት በአማራ ልዩ ኃይልና አድማ በታኝ አማካኝነት በጋራ ያደረጉ ባለው እንቅስቃሴ በፋኖ ላይ የተወሰደ ያለውን እርምጃ የሚቃወም ህዝባዊ ተቃውሞ ዛሬ ምሽት በአማራ ክልል መልጠሮ ማርያም የተቀሰቀሰ ሲሆን በመሽት አደባባይ ላይ በመውጣት ወጣቶች ከፋኖ ላይ እጃችሁን አንሱ ከሃዲ አንቀበልም ፈርጣጭ አይመራንም የሚሉ ተቃውሞዎችን ማሰማት ጀምረዋል። አንዳንድ የክልሉን አመራሮች ጭምር በስም እየጠሩ ያወገዙ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር በክህደትና የአማራ ክልል ህዝብ ጠላትነት ከሰዋል። ህዝባዊ አመጹም በሁሉም የአማራ ከተሞች በመጪሁድ ግንቦት 14 ቀን 2014 ዓ.ም ተወረት ለማካሄድ ወጣቶች በየደረጃው እየተንቀሳቀሱ ሲሆን በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ቀጥተኛ ትዛዝ በባህር ዳር ዛሬም የሚገኙትና ዘመቻውን በበላይነት ይመራሉ የተባሉት ከመከላከያ ጀነራል አበባው ታደሰ፣ ከደነት አቶ ተመስገን ጥሩነ፣ ከፌደራል ፖሊስ ኮሚሽነር ዘላለም፣ የአማራ ክልል ፕሬዝዳንትና የክልሉ ጸጥታ ኃላፊዎች በበላይነት የሚገኙበት ኮሚቴ ህዝባዊ አመጹ እሁድ ከመቀስቀሱ በፊት ዘመቻው እንዲጠናቀቅና በርካታ የፋኖ አባላት እንዲታሰሩ ትዛዝ ወጥቶ እየተንቀሳቀሱ ሲሆን በተለያዩ አማራ አካባቢዎች ፋኖችን ለማሰር የሚደረገው እንቅስቃሴ ተቃውሞ ያገኘው ሲሆን በአንዳንድ ቦታዎች ላይ የፋኖ አባላት ታስረዋል። በወልዲያ ዳግም በፋኖ ላይ እርምጃ ለመውሰድ የተደረገው እንቅስቃሴ በህዝባዊ ተቃውሞ ተቀባይነት ያጣ ሲሆን ትላንት በመርሳ በተመሳሳይ በፋኖ ላይ ሊደረግ የነበረው አፈና በህዝቡ ተቃውሞ መቅረቱን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን ባሶ ሊበን የጁቤ ወረዳ ኮርክ ቀበሌ ፋኖና ጊዜያዊ አፋኝ ቡድኑ ፊት ለፊት መፋጠጣቸውና ሁኔታ ወደ ከፍተኛ ደም መፋሰስ እንዳያመራ የአካባቢው የሀገር ሽማግሌዎች፣ የሃይማኖት አባቶች ባለስልጣናቱን ከድርጊታቸው እንዲቆጠቡ እያግባቧቸው መሆኑ ታውቋል። ይህ በእንዲህ እንዳለ በዳንግላም 8 ያህል የፋኖ አባላት መታፈናቸው የተገለጸ ሲሆን ታፍነዋል ከተባሉት ፋኖች መካከል ሳሙኤል አንለይ ወይም ቾምቤ፣ ፍጹም አይገኝ፣ ዘላለም ምስጋናው፣ ቢኒያም ሙሉጌታ እንደሚገኙበት ታውቋል። ይህ በእንዲህ እንዳለ ያላንዳች አስቸኳይ ጊዜ አዋጅ በአማራ ክልል ህገወጥ ኮማንድ ፖስት በማቋቋም የሚደረገውን እንቅስቃሴ ወደ ጎን በማድረግ የአማራ ክልል መንግስት ህግ የማስከበር ሙሉ አቅም አለው በማለት ዛሬ የክልሉ ፕሬዚዳንት ዶክተር ይልቃል ከፋሌ የሰጡት መግለጫ ተከትሎ ተቃውሞ እየቀረበባቸው ይገኛል። በህግ ማስከበር ስም በአማራ ክልል ገብቶ ህዝብ እያሸበረ ያለው ኃይል ማን ነው? እውነት መከላከያና ፌዴራል ነው ወይ በማለት የኮማንድ ፖስቱ የመጨረሻ የበላይ ተቆጣጣሪ ማን ነው የሚሉ ጥያቄዎች የቀረቡ ሲሆን ክልሉ በይፋ እስካልጠየቀ ድረስ የፌዴራል መንግስት በዚህ ደረጃ የሚያደርገው ወታደራዊ እንቅስቃሴ ህገ ወጥና የጠቅላይ ሚኒስትር አብይ አህመድ አስተዳደር ግልጽ ያፈና እርምጃ መሆኑ እየተጠቀሰ ነው። የአማራ ክልሉ ፕሬዚዳንት እኛ ህገ ወጦችን እንጂ ፋኖችን የመንካት አላማ የለንም፣ ከክልሉ ውጪ ተይዘው ጠፉ የሚባሉት ትክክል አይደለም የሚል አስተያየት ለመስጠት የሞከሩ ቢሆንም ከዚህ ቀደም በተደጋጋሚ ፋኖችን አንነካም በሚል ሀሰተኛ መግለጫ ሲሰጡ በመቆየታቸው ንግግራቸው ቦታ ሊያገኝ አልቻለም። ይህ በእንዲህ እንዳለ በአማራ ልሂቃን ላይ መንግስታዊ እገታ በመፈጸም የሚቆም ጥያቄም ሆነ የሚጸና ስልጣን የለም በማለት የአማራ ብሔራዊ ንቅናቄ አብን የአማራ ክልል ምክር ቤት አባላት በጋራ ያወጡት መግለጫ ሰፊ ትኩረት አግኝቷል። በመግለጫውም መንግስት በአስቸኳይ የአፈና ድርጊቱ እንዲያቆም፣ የውስጥ አሰራርና የፓርቲውን ሁኔታ የተቃውሙ የአብን አባላት ላይ የፋኖ አባላትና በህልውና ዘመቻው ቁልፍ ሚና የነበራቸው አዛዦች ላይ የሚደረገው ማዋከብና አፈና እንዲቆም ጥሪ አቅርበዋል። ይህ በእንዲህ እንዳለ በውጭ ሀገር የሚገኘው ምጽአት አማራ ዓለም አቀፍ ንቅናቄ መንግስት በፋኖ አባላት ላይ የሚያደርገውን ጫና ተቃውሞ መግለጫ አውጥቷል። በአስቸኳይ ከድርጊቱ እንዲታቀብ አሳስቧል። የአማራ ህዝብ የእርሻ ስራውን ለማደናቀፍ ሆን ተብሎ የሚደረገው እንቅስቃሴ በአስቸኳይ እንዲቆምና አማራን ረፍት ለመንሳት ፋኖች ላይ የተጀመረው ዘመቻ የጀኔራል ተፈራ ማሞን መታፈንና ተያያዥ ጉዳዮችን በመቃወም የአማራ ህዝብ ጭቆና በቃኝ ብሎ ለመብቱ እንዲና
ሊነሳ ሲል በህዝቡ ላይ ተፈጸሙ በደሎችን በመዘርዘር ድርጊቱን በማውገዝ መጻታ አማራ ለማቀፍ ንቅናቄ ጥሪ አቅርቧል። የሕብር ሬዲዮ ከተመረጃ ምንጭ ነው። አሸባሪው ህወሓት ከጎረቤት ኤርትራ ጋር ጦርነት ውስጥ ለመግባት በዝግጅት ላይ መሆኑን ኤርትራ መረጃ አለኝ ለግብረ መልሱም ዝግጁ ነኝ አለች። የኤርትራው የማስታወቂያ ሚኒስትር ባወጣው መግለጫ ህወሓት የመጀመሪያ ኢላማው ያደረገው ኤርትራና የኤርትራ ህዝብን የማጥቃት ወታደራዊ ኦፕሬሽን ለማካሄድ በዝግጅት ላይ መሆኑን አስተማማኝ መረጃ አለን። ይህን ጦርነትንም ለመቀልበስ በእኛ በኩል ተገቢውን ዝግጅት እያደረግን እንገኛለን ብሏል። አሸባሪ ህወሓት በመራብ ወልቃይት ጠገዴና ሁመራ አካባቢ የወረራም ጥቃት በመፈጸም ኢትዮጵያን ከሱዳን ጋር በሚያዋስነው ድንበርም የመቆጣጠር ፍላጎት እንዳለው የኤርትራ ማስታወቂያ ሚኒስትር አክሎ ገልጿል። ህወሓት ለዳግም ጦርነት በርካታ ወጣቶችን በግዴታ ወደ ማሰልጠኛ ካምፖች ለመውሰድ ያደረገው ዘመቻ ጦርነቱን አንቀላቀልም ያሉ ወጣቶችና ቤተሰቦቻቸውም በመታሰር ላይ መሆናቸውን በተመለከተም እንደ ቢቢሲ፣ ሮይተርስ የመሳሰሉት የምዕራባውያን የመገናኛ ብዙሃን ሰሞኑን በይፋ መዘገባቸው ይታወሳል። ሰሞኑን በኢትዮ ኤርትራ ድንበር አካባቢ አሸባሪው ህወሓት በከፈተው ውጊያም ከፍተኛ ኪሳራ እንደደረሰበት ቢነገርም የኤርትራ መንግስት እስከ አሁን ድረስ ስለ ጦርነቱ የሰጠው ማስተባበያ ወይም ማረጋገጫ የለም። የታፈኑት ጀነራል ባህር ዳር ተወስደዋል። ባለቤታቸው ጉዳዩን አረጋግጠዋል። የአማራ ልዩ ኃይል አዛዥ በመሆን በህልውና ዘመቻው ከፍተኛ አስተዋጽኦ ያደረጉት ብርጋዴር ጀነራል ተፈራ ማሞ በጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ደህንነት ክፍል ውስጥ ከታፈኑና ባለፉት ሁለት ቀናት ከቆዩ በኋላ ዛሬ ወደ ባህር ዳር መወሰዳቸውና ይህንኑ ባህር ዳር መሆናቸውን ባለቤታቸው ማረጋገጣቸውን ይፋ አድርገዋል። ብርጋዴር ጀነራል ተፈራ ማሞ ሰኞ ግንቦት 8 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ ከሰዓት በኋላ ስልካቸው አልሰራም ማለቱን ከአቶ ዮሐንስ ቦያለው ጋር ውለው ከቀኑ 10 ሰዓት በኋላ እንደተለዩ ታፍነው መወሰዳቸው ይፋ ከሆነ በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር በይፋ ማስተባበያ ያልሰጠ ቢሆንም ትላንት ያሉንን መረጃዎች መሰረት በማድረግ በመከላከያ ሰራዊቱ መረጃ መምሪያ ዋና ኃላፊ ሌተናል ጀነራል ብርሃኑ በቀለ አማካኝነት መታፈናቸውና አዲስ አበባ ብስራተ ገብርኤል አካባቢ በሚገኘው የቀድሞ የደህንነት ተቋም ውስጥ ታግተው እንደሚገኙ ገልጸን መዘገባችን ይታወሳል። የብርጋዴር ጀነራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ዛሬ ምሽት እንዳረጋገጡት የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ አስቀድሞ የወጣውን መረጃ አረጋግጠዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበት ቦታ በመግለጽ ቤተሰባቸው እንዲረጋጋ መልእክት መላካቸው ተጠቅሷል። የብርጋዴር ጀነራል ተፈራ ማሞን መታፈን ተከትሎ በመከላከያ ሰራዊት ውስጥ ጭምር ጥያቄ የተነሳ መምጣቱን ትላንት ጠቅሰን የዘገብን ሲሆን የአማራ ክልል በህግ ከተሰጠው ስልጣን ውጪ ጣልቃ እየገባ መጫወቻ አድርጓል የሚባለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ባህር ዳር የወሰዳቸው ከአፈናው ተጠያቂነት ራሱን ለማግለል ነው የሚል አስተያየቶች ተከትሎ መውጣት ጀምረዋል። የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ በተጨማሪ ምክትላቸው የነበሩትና እንደሳቸው ሁሉ ከህልውና ዘመቻው በኋላ ከስልጣን የተነሱት ኮሚሽነር ቢሰጥ ጌታሁንም ትላንት ታፍነው በክልሉ መታሰራቸውን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ህወሓት ለወረራ እየተዘጋጀ ባለበት በዚህ ወቅት ከተለያዩ አማራ ክልል አካባቢዎች ዛሬም ሳይወጣና ጥቃት አልፎ አልፎ እየሰነዘረ ባለበት ወቅት በፋኖ ላይና የህልውና ዘመቻው ላይ ትልቅ ሚና የነበራቸው ጀግና የጦር መሪዎች ላይ መዝመታቸው ጠቅላይ ሚኒስትሩ በጓዳ ድርድራቸው ከህወሓት ጋር ግንባር መፍጠራቸውን ያሳያሉ የሚሉ ወቀሳዎች እየቀረቡ ይገኛሉ። ጠቅላይ ሚኒስትሩን በመደገፍ የብርጋዴር ጀነራል ተፈራ ማሞን መታፈን ጭምር ለማጥላላት የሞከሩ ተለጣፊዎች የጀነራሉ ዛሬ ወደ ባህር ዳር መወሰድና በመንግስት ታፍነው እንደነበር መረጋገጥን ተከትሎ ልታፍሩ ይገባል የሚል ወቀሳ በማህበራዊ ሚዲያ እየቀረበባቸው ይገኛል። የብርጋዴር ጀነራል ተፈራ ባለቤት መታፈናቸውን ተከትሎ በጤና ችግራቸው ሳቢያ መድኃኒታቸውን ጭምር አለመያዛቸው አሳስቧቸው እንደነበር አስቀድሞ መግለጻቸው ይታወሳል። ከዩክሬን ጋር በገባችው ጦርነት የተነሳ የምዕራባውያን የዲፕሎማሲ ጫናዎች እያስተናገደች የምትገኘው ሩሲያ በርካታ የምዕራባውያን ዲፕሎማቶችን አባረረች። አይን ላጠፋ አይን ጥርስ ላወለቀ ጥርስ የሚለው ብሂልን ተግባራዊ ያደረገችው ሩሲያ በግዛቷ የሚገኙ 85 የፈረንሳይ፣ የጣሊያንና የስፔን ዲፕሎማቶች አገሯን ለቀው እንዲወጡ የሩሲያ የውጭ ጉዳይ ሚኒስትር የፈረንሳዩ አምባሳደር ፔሪ ሌቭረን ዛሬ በመጥራት የመባረር ውሳኔውን ገልጸውላቸዋል ተብሏል። በቅርቡ 41 የሩሲያ ዲፕሎማቶች ፈረንሳይ ለቀው እንዲወጡ መደረጋቸው ተገቢ ያልሆነ መሆኑን የገለጸው የሩሲያ የውጭ ጉዳይ ሚኒስትር በፈረንሳይ ላይም ተመሳሳይ እርምጃ ለመውሰድ መገደዱን ገልጿል። ከዩክሬን ጋር በተገባው ጦርነት ምክንያትም ጣሊያን ከፈረንሳይና ከስፔን 300 ዲፕሎማቶቿ የተባረሩባት ሩሲያ ባለፈው ወር ውስጥ 45 የፖላንድ
ኢዮፓም የጀርመን ዲፕሎማቶችን ግዛቷን ለቀው እንዲወጡ የዴንማርክ የፊንላንድ የሮማኒያ የስዊድን የኖርዌይ የጃፓንና ሌሎችም ዲፕሎማቶችም ተመሳሳይ እጣም እንደሚጠብቃቸው መግለጿ አይዘነጋም። ጣሊያንና ፈረንሳይ ከሩሲያ ለቀረበባቸው የዲፕሎማቶቻቸው መባረርን በእጅጉ መኮንናቸውም ታውቋል። በአሸባሪውና ወራሪው የህወሓት ቁጥጥር ስር ባሉ በአማራ ክልል ዋጋ አካባቢዎች ከፍተኛ ረሃብና የእብዶሻ በሽታ መከሰቱና ህዝቡ ችግር ላይ መሆኑ ተገለጸ። በአማራ ክልል የዋግምራ ብሔረሰብ አስተዳደር ጤና መምሪያ በአሸባሪው ትነግ ቁጥጥር ስር ባሉ 3 ወረዳዎች ለሚገኙ ወገኖች አፋጣኝ የጤና አገልግሎትና የወረርሽኝ ቁጥጥርና አሰሳ እንዲደረግላቸው በመጠየቅ ለተለያዩ ተቋማት ጥሪውን አቅርቧል። ግንቦት 9 ቀን 2014 ዓ.ም ተመረጠ የዋግምራ ብሔረሰብ አስተዳደር ጤና መምሪያ በጻፈው በዚሁ ደብዳቤ ለአማራ ክልል ህብረተሰብ ጤና ኢንስቲትዩትና ለክልሉ ጤና ቢሮ እንዲደርስ ይፋ ያደረገ ሲሆን ዓለም አቀፍ የሰብአዊ ጤና አገልግሎት እንዲሰጠን እንጠይቃለን በማለት በህወሓት ቁጥጥር ስር ባሉት 3 ወረዳዎች አበርገሌ፣ ጻግብጂና ዝቋላ ህዝቡ በከፍተኛ ደረጃ በድርቅ ከመጠቃቱም በተጨማሪ በእብዱሻ በሽታ ወባና ከፍተኛ የምግብ እጥረት ከፍተኛ የተቅማጥና የማስመለስ ምልክቶች የሚያሳይ ገዳይ ወረርሽኝ መከሰቱን ይፋ በማድረግ እስካሁን 8 ሰዎች መሞታቸው መረጋገጡን ጠቅሷል። የተከሰተው ወረርሽኝ ተከትሎ የባለሙያ እገዛ ለመስጠትና የህክምና ምላሽ ለመስጠት አካባቢዎቹ ሙሉ በሙሉ በህወሓት ቁጥጥር ስር የወደቁ በመሆናቸው ምክንያት ህዝቡ መታደግ እንዳልተቻለ ጠቅሶ በእናንተ በኩል ከዓለም አቀፍ ድንበር የለሽ የህክምና ሰጪ ተቋማት ጋር በመነጋገር ለህዝቡ አፋጣኝ የጤና አገልግሎትና የወረርሽኝ አሰሳና ቁጥጥር እንዲሁም የጤና አገልግሎት እንድትሰጡ ስንል እንጠይቃለን ሲል ጥሪ አቅርቧል። በአማራ ክልል ከነዚሁ በህወሓት ቁጥጥር ስር ካሉ አካባቢዎች የመጡ ተፈናቃዮች በመንግስት በኩል እርዳታ ህል እየተሰጣቸው እንዳልሆነና በአሁኑ ወቅት ያሉበት ቦታ እርዳታን ለማድረስ መኪና አይገባም በሚል ችግር ላይ መሆናቸውን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጦርነቱ ሳቢያ የተፈናቀሉና ዛሬም በህወሓት ቁጥጥር ስር ባሉ ወገኖች እየደረሰ ያለውን ስቃይ ወደ ጎን በማድረግ ህግ አስከብራለሁ በሚል እርምጃ በአማራ ክልል ፋኖና ፋኖችን በማሳደድ ገበሬውን ትጥቅ በማስፈታት ስራ ላይ መጠመዱ ህወሓት በአማራ ክልል ላይ ተጨማሪ ጉዳት እንዲያደርስ ሁኔታውን የማመቻቸት እርምጃ ነው የሚል ወቀሳ እየቀረበ ይገኛል። መንግስት በከፍተኛ ደረጃ ከዓለም አቀፍ የረድኤት ድርጅቶች ጋር በመሆን ወደ ትግራይ የእርዳታ ህል እንዲገባ ያላሰለሰ ጥረት እያደረገ መሆኑን በተደጋጋሚ ቢገልጽም መንግስትም ሆነ ዓለም አቀፍ የረድኤት ድርጅቶች በአማራ ክልልና በአፋር ክልል በጦርነቱ ሳቢያ ለተፈናቀሉ ወገኖች ተገቢውን ድጋፍ እያደረጉ አለመሆኑ ተደጋጋሚ ወቀሳ መቅረቡ ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ በኢትዮጵያው የህዳሴ ግድብ ግንባታ ጋር በተያያዘም በኢትዮጵያ ላይ ጫና እንድትፈጥር አንድ የአገሪቱ ከፍተኛ ዲፕሎማትም ጥሪ አቀረቡ። መፍትሄም ካልተገኘም ግብጽ የራሷን አማራጭ ትፈልጋለች ሲሉም ዛቻ አሰሙ። በአሜሪካ የግብጽ አምባሳደር የሆኑት ሞርቴዝ ዛሃራን ከአልሞኒተር ጋዜጣ ጋር ባደረጉት ቃለ ምልልስ ባለፈው አንድ ዓመትም ተጓቷል ያሉት የኢትዮጵያ የግብጽና የሱዳን የህዳሴው ግድብ ተኮር ድርድር ፍሬ አልባ በመሆኑ በዚህ ሁኔታ ከቀጠለ ማንኛውም ነገር ሊከሰት ይችላል፣ ግብጽም ሁሉን አማራጭ ለመጠቀም ትገደዳለች፣ ካይሮም የዲፕሎማሲያዊ ቻናሎችን አጥብቃም ትጠቀማለችም ብለዋል። በአባይ ወንዝ ላይ 90% ጥገኛ የሆነችው ግብጽም የውሃው መጠን መስተጓጎል የህልውና ጉዳይ ነው ያሉትም የግብጹ ዲፕሎማትም ይህንን ችግር ለመቅረፍ የአሜሪካ አስተዳደር በኢትዮጵያ ላይ ጫናውን አጥብቆም ይጣል፣ ባለፈው አንድ ዓመት ውስጥ ይህ የዲፕሎማሲ ጫና ከአሜሪካ በኩል አልተስተዋለም ብለዋል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በስልጣን ዘመናቸው ማብቂያ ላይ ኢትዮጵያን የሚያስገድድ ተጽዕኖ ጣይ የሆነ ስምምነትን ለማስፈጸም ውጥን እንደነበራቸው የሚታወስ ሲሆን የግብጹ ዲፕሎማትም ሞቴዝ ይህ የዋሽንግተን ስምምነት ዛሬ ድረስ በጠረጴዛ ላይ ተቀምጧል ሲሉ ቅሬታቸውን ገልጸዋል። ኢትዮጵያም በቅርቡ በአሜሪካ በአምባሳደርነት የሾመቻቸው የቀድሞው የህዳሴው ግድብ ዋንኛ ተደራዳሪ የውሃና የመስኖ ሚኒስትሩ አምባሳደር ስለሺ በቀለም የግብጽም ጸረ ኢትዮጵያም ዘመቻን በማስቀረት ደረጃም ከፍተኛ ኃላፊነትም እንደሚጠበቅባቸው ይገመታል። ከጠቅላይ ሚኒስትሩ ጋር በቅርብ የሚሰሩ የትግራይ ብልጽግና አመራሮች በፋኖ ላይ የተወሰደ ያለው እርምጃ ተጠናክሮ እንዲቀጥል ስምምነት ላይ መድረሳቸው ታውቋል። የፋኖ ትኩረት በኤርትራ መንግስት ወታደራዊ ስልጠና ተደግፎ የ4 ኪሎን መንግስት መቋቋም ነው የሚል ሐሰተኛ መረጃ በማሰራጨት
ለማሰራጨት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዋት ጋር የሚያደርገውን የጓዳ ድርድር ተግባራዊ ለማድረግ በፋኖ ላይ ጀመረውን የጥቃት እርምጃ አጠናክሮ እንዲቀጥል የትግራይ ብልጽግና አመራሮች መክረው የጋራ ውሳኔ ላይ መድረሳቸውና ለዚሁም ያልተቆጠበ ጥቃት ለጠቅላይ ሚኒስትር አብይ አህመድ መስጠት አለብን የሚል ውሳኔ ላይ መድረሳቸውን ለፓርቲው የቀረቡ ምንጮች የወጡ መረጃዎች ይገልጻሉ። ፋኖን 4 ኪሎ ለመቆጣጠር የታለመ እንቅስቃሴ ነው በሚል ከናቶ ሽመልስ አብዲሳ ጋር ግንባር የፈጠረው ይሄ ኃይል የሚያደርጋቸው እንቅስቃሴዎች በቅርብ ያልተጀመሩና በተለይም ከብልጽግና ጉባኤ ዋዜማ ጀምሮ ተመሳሳይ ስም ማጥፋቶች ናቶ ያንስ በኋላውንም ከጀርባ በዚህ መንገድ የማሸማቀቅ እርምጃዎች እንደነበሩ ተገልጿል። የትግራይ ብልጽግና አመራሮች የመከላከያ ሚኒስትሩ ዶክተር አብርሃም በላይን ጨምሮ በየደረጃው እስከ ታችኛው መዋቅር ድረስ በፋኖ ላይ መንግስት የሚወስደውን እርምጃ አጠናክሮ እንዲቀጥል የበኩላችንን አስተዋጽኦ እናደርጋለን በሚል በተደራጀ መንገድ የምታገኙአቸውን መረጃዎች ለመንግስት መስጠት አለባችሁ በማለት ህዋትና የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ያደረጉትን ትርድር ተግባራዊ ለማድረግና ራያና ወልቃይትን ለትግራይ መልሶ ለመስጠት የሚደረገውን እንቅስቃሴ እንቅፋት ይሆናል ባሉት ፋኖ ላይ በአማራ ክልል በተለያዩ ደረጃዎች ያለን የትግራይ ብልጽግና አባላት በፌደራል መንግስት ደረጃ ያለንም በጋራ መስራት አለብን የሚል ውሳኔ ላይ መድረሳቸው ታውቋል። በሌላ በኩል አንዳንድ የትግራይ ተወላጆች ህዋት ዳግም ጦርነቱስ ለመግባት የሚያደርገው እንቅስቃሴ ውስጥቱን መቃወም መጀመራቸው የተገለጸ ሲሆን በተለይም የትግራይ ብልጽግና አመራር አባላት ጦርነት አይጀመርም፣ ጦርነት ከተጀመረም ጦርነት የሚጀመረው ከኤርትራ ጋር ነው፣ መንግስት ህዋትና ኤርትራ በሚያደርጉት ጦርነት ለጊዜው ሚናውን በግልጽ አላወቅንም የሚል አስተያየት በአደባባይ እስከ መስጠት መድረሳቸው እነዚህ ወገኖች ይገልጻሉ። በሌላ በኩል የኤርትራ መንግስት ጋር ህዋት በተደጋጋሚ የሚያደርገው ትንኮሳ ለትግራይ ተጨማሪ ውድቀት ያመጣል የሚል ጭንቀት እንዳላቸውም ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዚህ ቀደም በራሳቸው የሾሙት የትግራይ ጊዜያዊ አስተዳደር ህዋትን መልሶ እንዲጠናከር በማድረግ በመከላከያ ሰራዊቱ ላይ ዳግም ጥቃት እንዲወሰድ የበኩላቸውን አስተዋጽኦ ተወጥተዋል። ለህዋት መንሰራራት ትልቁን አስተዋጽኦ ያደረጉት የነ ዶክተር ሙሉ ነጋ የትግራይ ጊዜያዊ አስተዳደር ነው፣ ለዚህ ተጠያቂው ጠቅላይ ሚኒስትሩ ናቸው የሚሉ ወቀሳዎች ይሰሙ እንደነበር አይዘነጋም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዚምባብዌ የቀድሞ የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያምና ቤተሰቦቻቸውን አልደበቅኩም፣ በኮሎኔል መንግስቱ ኃይለማርያም ጉዳይ ግልጽ ነኝ ስትል አቋሟን ገለጸች። ከአሜሪካው ራዲዮ ከእንግሊዝኛው ክፍለ ጊዜም ቃለ ምልልስ ያደረጉት የዚምባብዌ የውጭ ጉዳይ ሚኒስትር አምባሳደር ፌዴሪክ ሻቫ የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያምን ደብቃለች የሚል ጥያቄን ያስተባበሉ ሲሆን አምባሳደር ፌዴሪክ ኮሎኔል መንግስቱ ወደ ዚምባብዌ የመጡትም በስደተኛ መልክ ነው፣ ዚምባብዌም ይህንን ዓለም አቀፋዊ ተገን ጥየቃን በተገቢው መንገድ አስተናግዳለች፣ አሁንም ቢሆን የኢትዮጵያ ህዝብ በኮሎኔል መንግስቱ ዙሪያም ጥያቄ ካቀረበልን ተገቢውን ምላሽ ለህጋዊ መንግስት በተገቢው መንገድ እንሰጣለን ብለዋል። ኮሎኔል መንግስቱ ኃይለማርያምን ወደ ዚምባብዌ እንዲገቡ በማድረግ ረገድ ምንም አይነትም ሻጥር ወይም ኮንስፒሬሲ ከዚምባብዌ መንግስት በኩል አልተደረገም፣ ይህንንም ሂደትም ሁሉም ሰው ያውቀዋል ያሉት የውጭ ጉዳይ ሚኒስትሩ ሻቫም በሩዋንዳ የ1994 የአውሮፓ አቆጣጠር የዘር ጭፍጨፋ ላይ ተሳትፈዋል ተብለው ሲፈለጉ ወደ ዚምባብዌ ሾልከው የገቡትና በዚምባብዌ ውስጥም ሞተው መገኘታቸው ከተገለጸው ከቀድሞ ከሩዋንዳው ፕሬዚዳንት የቤተ መንግስት ጠባቂ ኃላፊው ፕሮቴስ ማፒሪያማና ጉዳይ እና የኮሎኔል መንግስቱ እና ቤተሰቦቻቸው ወደ ዚምባብዌ መኮብለል የሚነጻጸር አይደለም ብለዋል። ለተለያዩ የቀድሞ የኢትዮጵያ ከፍተኛ ባለስልጣናት ምህረት ያደረገው የኢትዮጵያ ማዕከላዊ መንግስት ኮሎኔል መንግስቱን በተመለከተ በተደጋጋሚ ለቀረበለት ጥያቄ ቀጥተኛ ምላሽ ከመስጠት መቆጠቡ፣ እንደዚሁም የዚምባብዌ መንግስትን በኦፊሴል ጥያቄ ያለማቅረቡ ሲገለጽ መቆየቱ ይታወሳል። በኢትዮጵያ ተቃዋሚው ፓርቲ ለዳግም ጦርነት የሚደረገው መነሳሳት እንዳሳሰበውና መንግስትና የሽብር ቡድኑ ጦርነቱን እንዲያስቀሩ ብሏል። አሸባሪውና ወራሪው የህወሓት ኃይል በመሪዎቹ አማካኝነት ሰሞኑን የትግራይ ህዝብን ለክተት እያዘጋጀና በተለያዩ አቅጣጫዎች የጦርነት ዝግጅትና ትንኮሳ እያደረገ ባለበት በዚህ ወቅት መንግስት ህወሓት ጥቃት ከሰነዘረ ምላሽ ይሰጣል ያለ ቢሆንም ይህንን ሁኔታ የጦርነት መነሳሳት ያለው ተቃዋሚ ነጻነትና እኩልነት ፓርቲ ለዳግም ጦርነት መነሳሳቱ በማንኛውም መመዘኛ ተቀባይነት የለውም ሲል ተቃውሞውን ገልጿል። ችግሩ በሰላም እንዲፈታ መንግስት የድርድር ፍኖተ ካርታ እንዲያዘጋጅና ወደ ተግባር እንዲገባ የጠየቀ ሲሆን በመንግስትና በሽብር ቡድኑ መካከል ጦርነት ተመልሶ የማገርሸቱ እውነት አይቀሬ እንደሚመስል በመጥቀስ በጦርነቱ ቀደም ሲል የደረሱ ጉዳቶችን በመዘርዘር የፓርቲው ምክትል ሊቀመንበር አቶ ዘኑር አብዱል ውሃብ በሰጡት አስተያየት ጦርነቱ እጅግ የሚያሳስብ በተለይም አሁን ካለው በአገሪቱ ውስጥ ኢኮኖሚያዊ ቀውስና
ማህበራዊ ችግር አቋያ ተጨማሪ ቀውስና ጉዳት እንደሚያስከትል ለመጥቀስ ሞክሯል። አሸባሪው ህዋት ዳግም ጦርነት ከፍቶ በሽብር ቡድኑ በኩል የሚደረገው የጦርነት ዝግጅት የማይቀር መሆኑ በተለያዩ አቅጣጫዎች የተገለጸ ኤርትራ መንግስትም በጦርነቱ ላይ ያለውን አቋምና የህዋትን ወራሪነት ይፋ ያደረገ ሲሆን አሁን ያለንበት ሁኔታ በጣም አስቸጋሪ ነው። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ መስኩልከሉ የከፋ ደረጃ የደረሰበት ወቅት ቢኖር አሁን ነው። ይህንን ጦርነት የማስቀጠል ሀገሪቷ እንደ ሀገር አቅም ይኖራታል የሚል እምነት የለንም። እንደ ፓርቲ ሀገርን የበለጠ ወደ ቁልቁለት ጉዞ መውሰድ ነው የሚሆነው። ለዚህ መንግስት ከየትኛውም በላይ ቁርጠኛ ሆኖ ለዜጎቹ ሰሜን ደቡብ ያለው ሁሉም ዜጋ ነው ቁርጠኛ ሆኖ ተሸንፎ ማሸነፍ አለበት። ሰላም ደግሞ በዚህ መልኩ ነው የሚወጣው እና የሰላም አማራጩን እስከ መጨረሻው ድረስ መሄድ አለበት ነው። በፍጹም ወደ ጦርነት የሚገባበት ቁመና ላይ እቺ ሀገር መሆን የለባትም። አቅምም የላትም። ማህበረሰቡም ሆነ ኢኮኖሚ ይህን የመሸከም አቅም የለውም። መንግስት በተናጠል የወሰደው የተኩስ አቁም እርምጃ ህዋትን መልሶ እንዲጠናከር ከማድረግ ውጪ የተፈለገውን ሰላም እንዳላመጣ እየታወቀ በተለይም አፋርን ዳግም መውረሩ በግልጽ እየታየ ጊዜ ማግኘቱ የሽብር ቡድኑ በጦርነቱ ስም በድርድር ፍላጎቱን ለማሳካት ወይም ወደ ጦርነት በመግባት ትኩረት ለማግኘት የሚያደርገውን እንቅስቃሴ በተዘዋዋሪ አግዟል የሚል ወቀሳ ይቀርባል። በአዲስ አበባ የባልደራስ አባላትን ጨምሮ በወጣቶች ላይ የሚደረገው የእስር እርምጃ ተጠናክሮ ቀጥሏል። ወጣቶቹ የት እንደተወሰዱ እንደማይታወቅም ባልደራስ አስታውቋል። የባልደራስ ወነተኛ ዲሞክራሲ ፓርቲ ዛሬ ይፋ እንዳደረገው ሰሞኑን የተጀመረው በባልደራስ አባላትና በአዲስ አበባ ወጣቶች ላይ ያነጣጠረ የእስር ዘመቻ ዛሬም ተጠናክሮ የቀጠለ ሲሆን ከአድዋ በዓል ጋር ተያይዞ ተቃውሞ አስነስታችኋል፣ ኖሞር አዳነች አቤቤ ብላችኋል፣ አርማ የሌለው ባንዲራ አውለብልባችኋል በሚል ታስረው በዋስ ከተፈቱት የባልደራስ አባላት መካከል ትላንት ከታሰሩት በተጨማሪ ዛሬም የታሰሩ እንዳሉና ቤታቸው የተፈተሸ የታሰሩትም የት እንዳሉ እንደማይታወቅ ገልጿል። የፓርቲው አባል ወጣት ሰለሞን አለምዬ ዛሬ ረቡዕ ግንቦት 10 ቀን 2014 ዓ.ም ማለዳ ከቤቱ ሲወጣ በፖሊሶች ታግቶ የተወሰደ ሲሆን በተመሳሳይ ወጣት አቤል ሰለሞንም መታሰሩን፣ እስረኞቹ ወዴት እንደተወሰዱ እንደማይታወቅ ገልጿል። ሌሎች የባልደራስ አባላትና የከተማ ወጣቶችም አሁንም በፖሊስ እየታደኑ እየታሰሩ ነው ያለው ባልደራስ የታሰሩት ወጣቶች ከበዓሉ ጋር በተያያዘ አስቀድሞ ታስረው እንደነበርም አስታውሷል። በተያያዘ ዜና በአሁኑ ወቅት በአሜሪካ የሚገኘው የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ የሚመራ የልዑካን ቡድን ጉዳዩ ከሚመለከታቸው ኢትዮጵያን ጋር በመሆን ዛሬ ከተባበሩት መንግስታት ድርጅት ጋር በጅምላ ጭፍጨፋ ወይም ጄኖሳይድ ጉዳይ ጋር በተያያዘ በኢትዮጵያ ውስጥ የተፈጸሙ ጥቃቶችና ጭፍጨፋዎችን መሰረት አድርጎ ለመወያየት ማቅናታቸውን ፓርቲው ጠቅሶ በኦሮሚያ ክልል በአማራ ላይ በሸኔና በኦሮሞ ብልጽግና ጥምረት እየተፈጸመ የሚገኘው የዘር ጭፍጨፋ በውይይቱ እንደሚነሳም ትኩረት አድርጓል። ይህ በእንዲህ እንዳለ የባልደራስ እውነተኛ ዲሞክራሲ ፓርቲ እስክንድር ነጋ የሚገኝበት ታላቅ አገራዊ ጉባኤ የፊታችን እሁድ ሜይ 22 2022 ዓ.ም የሚካሄድ ሲሆን በዚህ ጉባኤ ታላቅ አገራዊ ጥሪ እንደሚተላለፍ ስብሰባው ዋሽንግተን ዲሲ በሚገኘው ሬናይሰንስ ሆቴል ሲሆን ከሰዓት በኋላ 2 PM ላይ ስብሰባው እንደሚጀመር የባልደራስ ዓለም አቀፍ ድጋፍ አስቀድሞ አስታውቋል። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። ኢትዮጵያን ጨምሮ በዓለማችን ላይ ከከባቢ አየር ብክለት ችግር ጋር በተያያዘ በየዓመቱ በሚሊዮኖች የሚቆጠሩ ሰዎች ሕይወታቸው ማጣታቸው አዲስም ጥናትን ገለጸም። አደጋው ጨምሯልም ተባለም። ዘላንሴት ፕላቲነሪ ሄልዝ የተሰኘው የምርምር መጽሔትም እንደዘገበው ከመኪናዎችም ከፋብሪካዎችም ከሰዎችና ከእንስሳትም የሚወጡም ቆሻሻ ንጥረ ነገሮች የተነሳ በየዓመቱም 9 ሚሊዮን ለሚጠጉ ሰዎች ሞት መንስኤ ሆኗል ብሏል። ከቅድመ ኮቪድ 19 ወረርሽኝ በፊትም የነበረው ጥናትን ማዕከል ያደረገው ጥናቱ ከመኪናዎችና ከኢንዱስትሪዎች የሚወጡ የተቃጠሉ አየር ካለፈው 2000 ፈረንጆቹ የአውሮፓ አቆጣጠር ጀምሮ በ55% መጨመሩን የጠቀሰው ጥናቱ ይህንን የአየር ብክለትን በማበራከት ረገድም አሜሪካም የ142883 ሰዎቿን ሕይወት በየዓመቱ በማጣት ካደጉት አገራት መካከል ቀዳሚ በመሆን በአጠቃላይ በባንግላዴሽና በኢትዮጵያ በመታጀብ ከዓለማችን በ10ቱ ከፍተኛ የአደጋው ሰለባዎችም ደረጃ እንደምትገኝ ዘገባው ገልጿል። በዓለም ሕዝብ በቁጥራቸው ቀዳሚ የሆኑት ቻይናና ህንድ በከባቢ አየር ብክለት የተነሳ በየዓመቱ 2.2 ሚሊዮን እንደዚሁም 2.4 ሚሊዮን እያንዳንዳቸው ዜጎቻቸውን በማጣት ተጠቃሾችም ሆነዋል። በሕዝብ ቁጥርና በከባቢ አየር ብክለትም በተነሳ አነስተኛ ሰዎች የሚሞቱባቸው አገራት መካከል ብሩኒ፣ ኳታርና አይስላንድ ከ
100,000 ሰዎች ውስጥ ከ15 እስከ 23 ሰዎችን በማጣት ተጠቃሾች ሲሆኑ ከህዝባቸው ቁጥር ጋር የሟቾቹም ቁጥር ከፍተኛ ነው የተባለላቸው ደግሞ አፍሪካያኖቹም ማዕከላዊ ሪፐብሊክ አፍሪካና ቻድ ከ100,000 ሰዎች 300 ሰዎችን ከውሃ ወለድ ብክለት ጋር በተያያዘ ዜጎቻቸውን በየአመቱ ያጣሉ ብሏል ጥናቱ። እንደ ጥናቱ ዘገባም ከሆነ በአየር ብክለት ሳቢያ የሚሞቱ ሰዎች ቁጥር በሲጋራ አጫሾችና ከአጫሾች ጋር በመሆን ህይወታቸውን ከሚያጡ ወገኖች ወይም በእንግሊዘኛው second hand smokers ቁጥር ጋር ተመሳሳይነት እንዳለው የገለጸው ሳይንቲስቶች በቀላሉ መከላከል በሚቻለው ችግር ምክንያት ይህንን ያህል ህዝብ በአለማችን ላይ በየአመቱ መሞቱ በእጅጉ አሳዛኝ ነው፣ ትኩረት ሊሰጠው ይገባል ሲሉም ጥሪ አቀርበዋል። ገዢው ብልጽግና ፓርቲና የአዲስ አበባ ከተማ አስተዳደር የከተማው ህንጻዎች ግራጫ ቀለም ይቀቡ ማለታቸውን ተከትሎ ሰፊ ተቃውሞ የቀረበባቸው ነው። ማምሻውን የከተማ አስተዳደሩ ማስተባበያ አውጥቷል። በገዢው ብልጽግና ፓርቲ የበላይነት የሚመራው ወይዘሮ አዳነች አቤቤ በከንቲባነት የሚያስተዳድሩት የአዲስ አበባ ከተማ አስተዳደር የከተማዋን ህንጻዎች የተዘበራረቁ ቀለሞችን ወጥ ለማድረግ ስታንዳርድ ማውጣቱና ሁሉንም ህንጻዎች ቀለማቸው ግራጫ ወይም ግሬ እንዲሆን መወሰኑ ማስተዋወቁን ሪፖርተር ጋዜጣ ዘገባ ባወጣ ሰዓታት ውስጥ በርካታ ተቃውሞዎች መደመጥ ጀምረዋል። ገዢው ብልጽግና ፓርቲ ዜጎች በኑሮ ውድነት እየተሰቃዩ በሚገኙበት ጦርነትና ድርቅ ወለድ ረሃብ የሀገሪቱ ብሔራዊ አጀንዳ መሆን ሲገባው የከተማ ህንጻ በተመሳሳይ ቀለም እንቀባለን የሚል እንቅስቃሴ በእርግጥም ገዢው ፓርቲ አገርን በውርድንብር ይመራል የሚሉ ወቀሳዎች እያስከተለበት ይገኛል። የከተማ አስተዳደሩ ሁኔታውን ለማስተባበል ማምሻውን ማብራሪያ ሰጥቷል። በከተማው ለሚገኙ ህንጻዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱን የጠቀሰው ዘገባ የከተማ ግንባታ ፈቃድና ቁጥጥር ቢሮ ኃላፊ ኢንጂነር ስጦታው አካለ ለጋዜጣው እንደገለጹት በጥናቱ አብዛኞቹ ህንጻዎች ቀለማቸው ምን አይነት እንደሆነ የመለየት ስራ መከናወኑን እንደሳቸው ገለጻ የከተማዋ ህንጻዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ህንጻዎች ግራጫ ቀለም ያላቸው መሆኑን በመጥቀስ ቂርቆስ ክፍለ ከተማ ለማሳያነት የጠቀሱት ኃላፊው በቂርቆስ ከ100 ህንጻዎች ውስጥ ከ30 እስከ 40 በመቶ የሚሆኑት ህንጻዎች ቀለም ግራጫ ነው በማለት ከነዚህ ውጪ ያሉት ቀለሞች አነስተኛ ቁጥር ያላቸውና የተለያዩ ናቸው በማለት ግራጫ ቀለም ሌሎችንም ለመቀባት መወሰኑን በተመለከተ በዘገባው ጠቅሶ አውጥቷል። ከተማ አስተዳደሩ አንገብጋቢ የህዝብ ጥያቄ ያለባቸው ዘርፎችን ለይቶ ወደ ተግባር ገብቷል በሚል ማምሻውን ባወጣው ማብራሪያ ላይ የህዝብ ትኩረት በሚሹ ባላቸው 6 ዋና ዘርፎች ለይቶ ወደ ተግባር ገብቷል ያለ ሲሆን የቤት ጥያቄ በከተማችን አዲስ አበባ እጅግ አንገብጋቢ ከሆኑ ጥያቄዎች አንዱ ነው። የዋጋ ንረት ጫናን ለመቋቋም እንዲቻል በተለያዩ አካባቢዎች መለስተኛ የዳቦ ፋብሪካዎችን በመገንባት ዳቦ በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ እየሰራን ነው። የከተማ ግብርና ስራ ትኩረታችን ነው። የአዲስ አበባን ደረጃና ዓለም አቀፍ ስታንዳርድ ለማሻሻል ከሚሰሩ ስራዎች ውስጥ አንዱ የከተማውን ህንጻዎች በዘፈቀደ የተቀደቡ ቀለማትን የሚገነቡ ህንጻዎችን ቁመት የሚወስን ዓለም አቀፍ ተሞክሮን የመተግበር ሀሳብ ነው። ይህ በአዲስ አበባ የሚታየውን ቡራቡሬና ዥንጉርጉር የሆነ እይታ ከብዙ ዓለም አቀፍ አፍሪካዊ ከተሞች ተሞክሮ በመውሰድ ለከተማችን የሚስማማ ህንጻ ቀለም ስታንዳርድ ማስቀመጥ ነው በማለት እንደ አዲስ አበባ 13 አይነት የቀለም አማራጮች በማቅረብ የህንጻ ባለቤቶች ከቀረቡት አማራጮች ውስጥ የፈለጉትን ወስደው የሚጠቀሙበት ሁኔታ ይፈጠራል በማለት ግራጫ ቀለምን በዋናነት እንዲቀባ መወሰኑን ለማስተባበል ሞክሯል። ይህ እንዲህ እንዳለ አዲስ አበባ ከተማ አስተዳደር ግራጫ ቀለም ይቀባ ማለቱን ተከትሎ የህንጻ ባለሙያ ሆነው ኢንጂነር ጌታውን ሄራሞ በማህበራዊ ገጹ አዲስ አበባ ግራጫ ትሁን ተብሏል። ግራጫ ነጭና ብርማ ቀለሞች ከኪነ ህንጻ ታሪክ አኳያ ዘመናዊነት ከናኘበት ከዛሬ 60 ዓመት በፊት በብዙ ሀገራት ተሞክሮ ቀለሞቹ በሰው ልጆች ስነ ልቦናና አካል ላይ ከሚያስከትሉት ተጽዕኖ አንጻር በብቸኝነት ጥቅም ላይ እንዳይውሉ የተደረጉ ናቸው። ሲጀመር እነዚህ በዘልማድ ቀለምነት ይፈረጁ እንጂ ቀለም አልባ ዝርያዎች መሆናቸውን በመጥቀስ ከስነ ልቦና ተጽዕኖ አንጻር በተለይም ግራጫ ቀለም ሰፊ ቦታ ከተሰጠው ራስን የማጥፋት ውሳኔን የሚያበረታታ ነው በማለት ለማስጠንቀቅ ሞክረዋል። አንዳንዶች የከተማ አስተዳደሩ ሆን ብሎ አጀንዳ ለማስቀየርና የህዝቡን ትኩረት ለመሳብ ሲል ያነሳው መሆኑንም በወቀሳ ጭምር ይጠቀሳሉ። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የሕብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።